የአስደንጋጭ የጥናታዊ ጽሑፍ ውጤት ነው። ነገሩ ደግሞ የሚያጠነጥነው በአሜሪካን አገር ላይ ነው። ጥብቅ የሆነውን መረጃ በጥሞና ታደምጡ ዘንድ ደግሞ ግብዣችን ነው። ይህ ጥናታዊ ጽሑፍ ነው 12 ዓመቱን አስቆጥሯል። በውስጡም ደግሞ አስደንጋጭ መረጃዎችን አዝሏል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቱን መርሀግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሀግብራችን ጥብቅ የሆነውን መረጃ ይዘን ቀርበናል። የተደበቀውን ጥናታዊ ጽሑፍም እንመለከታለን። ሰናይ ቆይታ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ከዛሬ 13 ዓመት በፊት ነበር አሜሪካ ግብረ ሰዶማዊነትን ፈቅዳ ዓለምን መበከል የጀመረችው። ግብረ ሰዶማዊነት በአሜሪካ የግብረ ሰዶማውያን የኑሮ ዘይቤ 70% ግብረ ሰዶማውያን ከሚገናኟቸው ሰዎች ከ50% በላይ ከሚሆኑት ጋር አንድ ጊዜ ብቻ እንደሆነ ይናገራሉ። በዓመት ውስጥ በመካከለኛው ስሌት አንድ ግብረ ሰዶማዊ ከ20 ሰዎች ጋር ይተኛል። ግብረ ሰዶም ያልሆኑ ሰዎች መካከለኛ ስሌት በሕይወት ዘመናቸው በሙሉ ልብ በሉ በዓመት አይደለም የሚፈጽሙት 8 ጊዜ ብቻ ነው። አብዛኞቹ የግብረ ሰዶም ግንኙነቶች የሚፈጸሙት በአደንዛዥ እጽ፣ በአልኮል መጠጥ ወይንም ቅጥ ያጣ ዝግጅት ተጽዕኖ ስር ነው። አብዛኞቹ ግብረ ሰዶማውያን ስለ ሕይወታቸው ዘይቤ የሚሰጣቸውን ማስጠንቀቂያ አይሰሙም። ስለ ጤና መመሪያ ያላቸው እውቀት ከፍተኛ ነው። ሆኖም ግን ይህ እውቀት ከጠባያቸው ጋር አብሮ አይሄድም። በአሜሪካ ግብረ ሰዶማውያን በ1970ዎቹ መጀመሪያ ላይ ነበር ግብረ ሰዶማዊነትን ከአእምሮ ህመም ዝርዝር ውስጥ ያስወጡት። እንዲህ ያደረጉት ዓመታዊ የአሜሪካ ሳይካትሪክ ማህበር ኤፒኤ ወይንም ደግሞ አሜሪካን ሳይካትሪክ አሶሴሽን በተከታታይ ሲያውኩ ከከረሙ በኋላ ነበር። ሽምቅ ረብሻ ዘዴዎች እና የሚበልጥ ቀጥተኛ የጮሁ መረበሽ ስልት በተገኙበት መለያቸውም ነበር። ኤፒኤ ግብረ ሰዶማዊነትን ከአእምሮ ህመም ዝርዝር ውስጥ ከሰረዘው በኋላ ሕፃናትን ማባለግ ቢሆንም ተሰርዟል። በአሜሪካ ጨብጥ ከሚያዙት ሰዎች 3-4%፣ ቂጥኝ ከሚያዙት 60%፣ እናም በግብረ ስጋ ከሚተላለፉ ህመሞች ውጪ ወደ ሆስፒታል ለመታከም ከሚመጡ ጠቅላላ ሰዎች 17% የሚሆኑት ግብረ ሰዶማውያን ናቸው። እንዲህ በሚሆንበት ጊዜ ከህዝቡ አጠቃላይ ቁጥራቸው 1-2% ነው ነው። የግብረ ሰዶማውያን የህይወት ዘይቤ ጤናን ያጣ ነው። በቂጥኝ፣ በጨብጥ፣ የጉበት በሽታ፣ ግብረ ሰዶም ሆድ መተውክ ወይንም አንጀት የሚያጠቃ በሽታ፣ የሳምባ ነቀርሳና ህዋሳትን የሚያጠቃውና ተዋልዶ ሊያዛባ የሚችለው ሳይቶሜጋሎ ቫይረስ በሽታዎች ያንበሳውን ድርሻ ግብረ ሰዶማውያን ይዛሉ። 73% የስነ ልቦና አማካሪዎች ወይንም ሳይካትሪስቶች ግብረ ሰዶማውያን ከተራው ሰው ያነሰ ደስተኞች ናቸው ይላሉ። ከእነዚህ ሳይካትሪስቶች ውስጥ ደግሞ 70%ቱ ደስታ ማጣታቸው በማህበራዊ መገለላቸው ምክንያት አይደለም ይላሉ። ከ25-33% የሚሆኑት ግብረ ሰዶማውያን ሴቶችንም ጨምሮ አልኮል ሱሰኞች ናቸው። 78% ግብረ ሰዶማውያን በግብረ ስጋ የሚተላለፍ በሽታ አለባቸው። የኒውዮርክ ከተማ አንደኛ ደረጃ ወንጀለኛ ፍርድ ቤት ዋና ዳኛ የሆኑት ጆን ማርተፍ እንደሚሉት ከሆነ በትላልቅ ከተሞች ከሚፈጸሙት የግድያ ወንጀሎች ውስጥ ግማሾቹ የሚፈጸሙት በግብረ ሰዶማውያን ነው። የሎስ አንጀለስ ፖሊስ ካፒቴን ዊሊያም እንደተናገረው በሎስ አንጀለስ የወሲብ ጥቃት የደረሰባቸው 30,000 ህጻናት የግብረ ሰዶማውያን ሰለቦች ነበሩ። ከአጠቃላይ ቁጥር ውስጥ 50% የግብረ ሰዶማውያን ድርሻ ነው። ሳይካትሪስቱ ዶክተር ዳንኤል ካፕሮን እንዳለው ደግሞ ግብረ ሰዶማዊነት ጤናማ አይደለም። ግብረ ሰዶማዊ ሰው ጤናማ ወሲብ ህይወት ካለው ሰው በላይ ደስታን ያጣና ጎዶሎነት የሚሰማ ይሆናል ይለናል። ግብረ ሰዶማዊነት ስህተት ነው ብለው የሚያምኑ ሌሎች ሳይካትሪስቶችን ለማየት ደግሞ ናሽናል አሶሴሽን ፎር ሪሰርች ኤንድ ቴራፒ ኦፍ ሆሞሴክሹዋሊቲን ይመልከቱ። ግብረ ሰዶማውያን ኤድስን በማሰራጨት ሰፊ ሚና ተጫውተዋል። እንዲሆኖም ሁኔታውን ለመቃወም ማኅበር አቋቁመውም ይንቀሳቀሳሉ። ዛሬ ላይም ቢሆንም በአሜሪካ ግብረ ሰዶማውያን በኤድስ ከተያዙ ሰዎች 50%ቱን ይሸፍናሉ። ይህ ቁጥር አጠቃላይ ቁጥራቸው 1-2% ብቻ መሆኑን ሲታሰብ ግዙፍነቱ ይታያል። ግብረ ሰዶማውያን በጉበት በሽታ ትልቅ ድርሻ ይወስዳሉ። 37% ግብረ ሰዶማውያን ሳዲዝም ወይንም በሰው ስቃይ መደሰትና ማሶቺዝም በራስ ስቃይ መደሰት ቅልቅል የሆነው ሳዶማሶቺዝም ተግባር ይፈጽማሉ። በሳን ፍራንሲስኮ ግብረ ሰዶማውያን አጋራቸው ጋር በሳዶማሶቺዝም በሚተገብሩበት ጊዜ እንዳይገዳደሉ ትምህርት ሲሰጣቸውም ነበር።
መካከለኛ የግብረ ሰዶማውያን እድሜ ጣሪያ 42 ዓመት ነው። ከ65 ዓመት እድሜ በላይ የሚኖሩት ደግሞ 9% ብቻ ናቸው። በኤድስ ምክንያት የሚሞቱት ከተጨመረ ደግሞ መካከለኛ እድሜ ጣሪያቸው ወደ 39 ዓመት ዝቅ ይላል። በትዳር ዓለም ያሉ ግብረ ሰዶም ያልሆኑ ሰዎች መካከለኛ እድሜ ጣሪያ 75 ዓመት ነው። የሴት ግብረ ሰዶማውያን መካከለኛ እድሜ ጣሪያ ደግሞ 45 ዓመት ነው። 4% የሚሆኑት ብቻ ደግሞ ከ65 ዓመት በላይ ይኖራሉ። በትዳር ዓለም ያሉ ግብረ ሰዶም ያልሆኑ ሴቶች መካከለኛ እድሜ ጣሪያቸው 79 ዓመት ነው። ግብረ ሰዶማውያን ከተራው ሰው በላይ በመቶ እጥፍ የመገደል እድል አላቸው። በአብዛኛው በሌላ ግብረ ሰዶም ነው የሚገደሉት። ከተራው ሰው በላይ 25 እጥፍ ራስን የማጥፋት እድል አላቸው። በተጨማሪም ከተራው ሰው በላይ 19 እጥፍ በመኪና አደጋ የመሞትም እድል አላቸው። 21% የሚሆኑት ሴት ግብረ ሰዶማውያን ተገድለው ራሳቸውን አጥፍተው ወይንም በትራፊክ አደጋ ይሞታሉ። ይህ በ25ና በ44 እድሜ ክልል ውስጥ ካሉ ነጭ ግብረ ሰዶም ያልሆኑ አሜሪካውያን ጋር ሲነጻጸር 534 እጥፍ ይበልጣል። የግብረ ሰዶም ጥቃትን ለማሳወቅ ከሚደረጉት የድረሱልኝ የስልክ ጥሪዎች 50% ግብረ ሰዶም ሌላው ግብረ ሰዶም ላይ የሚያደርሰውን ጥቃት ለማሳወቅ ነው። የሞት ፍርድ ተፈርዶባቸው መፈጸሙን ከሚጠባበቁት ሴቶች ውስጥ 50% የሚሆኑት ሴቶች ግብረ ሰዶማውያን ናቸው። ግብረ ሰዶማውያን ሕፃናት ዋነኛ የወንጀል ሰለባዎቻቸው ናቸው። 33% የሚሆኑት ግብረ ሰዶማውያን አዋቂ ካልሆኑ ጋር ግንኙነት እንደፈጸሙ ገልጸዋል። በሺዎች የሚቆጠሩ አባሎች ያሉት ኖርዝ አሜሪካ ማን ኤንድ ቦይ ላቭ አሶሴሽን ናምብላ የተባለ የግብረ ሰዶማውያን ማህበር አለ። ይህ ሕፃናትን የሚያባልግ ማህበር መፈክሩ ወሲብ ከ8 ዓመት በፊት ከመርፈዱ በፊት የሚል ነው። ይህ ማህበር በአሜሪካ በሚደረጉ ዋና ዋና የግብረ ሰዶማውያን ሰልፎች ላይ ሲሳተፍ መመልከት ይቻላል። በአሜሪካ ተፈጽመው ሪፖርት ከተደረጉ ሕፃናትን የማባለግ ወንጀሎች ውስጥ 33% በግብረ ሰዶማውያን የሚፈጸሙ ናቸው። ግብረ ሰዶማውያን ከአጠቃላይ ህዝብ ቁጥር ውስጥ 2% ናቸው እንኳን ብንል ከ20 ግብረ ሰዶማውያን አንዱ ሕፃናትን ያባልጋል ማለት ነው። ግብረ ሰዶም ካልሆኑት ደግሞ ከ491 ሕፃናትን ያባልጋል። 73% የሚሆኑት ግብረ ሰዶማውያን ከ19 ዓመት በታች የሆኑ ልጆች ጋር ወሲብ ፈጽመዋል። ብዙዎቹ ግብረ ሰዶማውያን ሕፃናትን የሚያባልጉ ወይንም አጥቂዎች መሆናቸውን ይቀበላሉ። በአዋቂ ወንዶችና በልጆች ወንዶች መካከል ያለው ፍቅር የግብረ ሰዶማዊነት መሰረት ነው። ግብረ ሰዶማውያን መዋለድ ስለማይችሉ ሕፃናትን ይመለምላሉ። ግብረ ሰዶማውያንም በሰልፎቻቸው ጊዜ 10% በቂ አይደለም፣ መልምሉ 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 እያሉ ሲፎክሩ ይሰማሉ። ሴቶች ልጆችን መመልመል ስራው ያደረገው ሌዝቢያን አቬንጀርስ የተባለ የሴት ግብረ ሰዶማውያን ማህበር ደግሞ አለ። በህትመታቸው ውስጥም እንመለምላለን እንመለምላለን የሚል ጽሑፍ ያትማሉ። ሌሎች የግብረ ሰዶም ማህበሮች እንዲህ በግልጽ አይናገሩም። ማህበረሰቡን ውስጡን በመሰርሰር በቀላሉ የሚታለል ጭንቅላት ያላቸውን ወጣቶች ያጠምዳሉ። የግብረ ሰዶማውያን አጀንዳ በዋናነት ሰው ይህ ጤናማ ያልሆነ በወንጀልና በሽታዎች የተዘፈቀ የሞት መንገዳቸውን እንዲቀበል ማድረግ ነው። የመጀመሪያው ስራ የአሜሪካን ህዝብ እንዲላመድ ማድረግ ነው። እንዲላመድ ማድረግ ያለምንም ልዩነት ግብረ ሰዶማዊነትን እንዲመለከት ማድረግ ነው። ሊሆን የሚችለው ምርጡ ነገር ግብረ ሰዶም ያልሆኑ ሰዎች ልክ የአይስክሬም ምርጫ ወይንም የስፖርት ጨዋታ ምርጫን እንደሚያዩት ስለ ወሲባዊ ምርጫ ልዩነቶችንም እንደሚያስመዘግቡ ማድረግ ቢቻል ነው። ቢያንስ መጀመሪያ ላይ ህዝቡ ግድ እንዳይሰጠው ማድረግ ነው። ከዚህ በላይ ሌላ አንፈልግም። ተራው አሜሪካዊ ግብረ ሰዶማዊነትን ሙሉ በሙሉ እንዲቀበል ወይንም እንዲረዳ ማድረግ አንችልም፣ አንጠብቅምም። ብዙሃኑን ግብረ ሰዶማዊነትን ጥሩ ነገር ነው ብሎ ማሳመኑን መርሳት ይሻላል። የሆነ አንድ ሌላ ነገር ነው ብለው እንዲያስቡ ካደረግናቸው ለህጋዊና ማህበራዊ መብት የምታደርጉት ትግል እንዳሸነፋችሁ መቁጠር ይቻላል በማለት አንዱ የግብረ ሰዶማውያን አጀንዳ ቆሻሻ የህይወት ዘይቤያቸው ጤናማ ነው ብሎ ህዝቡ እንዲቀበል ማድረግ ነው። በ1987 ዓ.ም ሰልፋቸው ላይ አንድ ግብረ ሰዶማዊ እንዳለው አሁን እያደረጉት ያለው ጥበቃ እንዲሰጣቸው መጠየቅ ሳይሆን ልክ ግብረ ሰዶም ያልሆኑት ሁሉ እንዳላቸው መብቶች እንዲሰጣቸው ነው። ሌላ የአጀንዳው ክፍል ህዝቡን ከክርስትና ማስወጣት ነው። ክርስትና ግብረ ሰዶማዊ ድርጊት የሚከለክል በመሆኑ ግብረ ሰዶማውያን የክርስትና ሃይማኖትን ሊያወግዙ ይገባል ይላሉ። ግብረ ሰዶማውያን ሆን ብለው ስለ አጠቃላይ ቁጥራቸው 10% ነው እያሉም ይዋሻሉ። ቶማስ ቶታርድ
እንዳለው እንደዚህ የምንለው አውቀን ግብረ ሰዶማያንን ለማበረታታትና የውሸት ብዛህነት ለመፍጠር ነው ብሏል። የግብረ ሰዶማያን ትክክለኛ ቁጥራችን 100ኛ ነው ለማለት ግብረ ሰዶማያን ደጋግሞ የሚጠሩት የኪንሰይ የ1948 ዓመተ ምህረት ጥናት ውሸት ነው። እንዲያውም የሚለው ከህዝቡ ሙሉ ለሙሉ 400ኛው ግብረ ሰዶም ነው የሚል ነው። የሆነውን ግን ይህም ጥናት ቢሆን የተሳሳተ የምርምር ስልት የተጠቀመ ነበር። የተመራመረባቸው ወይንም ሳምፕሎቹ በወሲብ ወንጀል የታሰሩ ላይ ነው። የህዝቡን ሊወክል የሚችል መረጣም አይደለም። በተጨማሪም ኪንሰው ወጣት ልጆችና ህፃናት አባላጊዎች ላይ ያደረገው ጥናትን እያጣመመ ነበር ያቀረበው። አሁን የተደረገ ጥናት እንደሚያሳየው ከአጠቃላይ ህዝብ ውስጥ ግብረ ሰዶም የሆኑት 100ኛ ናቸው። ይህ ቁጥር ምን ያህል ትንሽ መሆኑን አስቡትና ላይ ከተጠቀሱት የድርሻ ቁጥሮቻቸው ጋር ያስተያዩት። በአሜሪካ ግብረ ሰዶማያን የሚደርስባቸው መገለል የለም። ልዩ ጥቅም የሚደረግለት መደብ እንዲሆን ለምን እንደሚጠይቁም አይገባም። የግብረ ሰዶማያን መካከለኛ ዓመታዊ ገቢ $55,430 ነው። የሚንከባከቡት ቤተሰብ ስለሌላቸው ይህ እንዳሻቸው የሚያጠፉት ነው። የአጠቃላይ ህዝቡ መካከለኛ ገቢ $32,144 ነው። የጥቁሮች መካከለኛ ገቢ $12,166 ነው። 59.6%ኛ ግብረ ሰዶማያን ከኮሌጆች የተመረቁ ናቸው። ከአጠቃላይ ህዝቡ 18%ኛ ብቻ ነው ከኮሌጅ የተመረቁት ቁጥር። 49%ኛው ግብረ ሰዶማያን ከፍተኛ አስተዳደር ደረጃ የሥራ መደብ የያዙ ናቸው። ከአጠቃላይ ህዝቡ እንዲህ አይነት መደብ የሚይዙት 15.9 ናቸው። ወደ ጊዜቲው ቤተሰቦች ይህን የዛሬውን መርሃ ግብር ለወዳጆቹ ይጋብዙ። እርስ በርሳችንም ከሰይጣናዊ አሰራር እንጠባበቅ። በመጨረሻም እንግዲህ ግብረ ሰዶማዊነት ኢትዮጵያዊነትን አይወክልም። ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርምና አራጥቃ ፈረንጅ ግብረ ሰዶማዊ ስለሆነ እኛ ኢትዮጵያዊ ነን። ካለም የተሻለንና ተከባብረን ተቻችለን ሃይማኖትና ሃይማኖት ተከባብሮ የሚኖርባት አገር ኢትዮጵያ አገራችን ብቻ ናት። ደግሞም በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው እኛም እዚሽ ቅድስ አገር እየኖርን አናማራት፣ ልንኮራባት ይገባል። ከምንም በላይ ኢትዮጵያዊ መሆን ሊያስደስተን ይገባል። ሰይጣናዊ ስራን አጥብቀንም ልንቃወም ይገባል። እናም በውጭ በተለይ በአሜሪካ የምትገኙ ኢትዮጵያውያን በሙሉ ልጆቻችሁን ከዚህ ሰይጣናዊ አስተምህሮ ራሳችሁን ትጠብቁ ዘንድ ግብዣችን ነው። አስተውሉ፣ የዛሬ 12 ዓመት የተጠና መሆኑን እናም ዛሬ አሜሪካ ደግሞ በግብረ ሰዶማዊነት የት ልትደርስ እንደምትችል በድጋሚ አስተውሉ። ከምንሰማውና ከሚወራው ክፉ ነገር ሁሉ አገራችንን ኢትዮጵያንና እኛንም ይጠብቀን። ይቆየን። ወስብሐት ለእግዚአብሔር።